Salam te nastalin te mal kachu chachin Washington DC Sato Studio abbeit zina ochin jekar biallo mesai mukunen nai. የህገ መንግስት መብት ለጠየቀ ህዝብ ምላሹ ግድያ መሆን የለበትም ሲሉ የወላይታ ሶዶና ቦዲቲ ነዋሪዎች ገለጹ። በትላንትናው ዕለት በሁለቱ ከተሞች በመከላከያ ሰራዊት በተወሰደ እርምጃ 10 ሰዎች መገደላቸውን ነዋሪዎች ገልጸዋል። መሳሪያ ላልታጠቀ ህዝብ ሰራዊት ማሰማራት ተገቢ ያልነበረም ያሉት ነዋሪዎቹ ላንዱ መብት ፈቅዶ ለሌላው መከልከልና በጥይት ምላሽ መስጠት ከፍተኛ በደል ነው ሲሉ ምላሻቸውን ገልጸዋል። ባስተኳይ የታሰሩት እንዲፈቱና ግድያውን የፈጸሙትና ያዘዙት ለፍርድ እንዲቀርቡም ጠይቀዋል። አሁን አንድ ስብሰባ ባለፈው ደውቅ ምክር ቤት በጀት ሲያጸድቅ ይዘን ስብሰባ ላይ አልተገኙ በሌላ ምክር ቤቶች የዞኑ መንግስት የዞኑ አስተዳደር ዳሮቶ ኮሚቴ ያን ስላልተገኘ ቀጥታውኑ ፋስት አክሽን የተወሰደው ድራማ የተደረገው ቀጥታውኑ መጥተው ካለበት ከሃይማኖት አባቶች ከሌላዎች ጋር አሙራን ከነጋሪው ማብራራቶች ወደ ስብሰባ ለባሉበት ነው መተያረጉት። አሁን አጣክ ለማድረግ የህዋትና የኦነሽኒን ነው ይጠሩት። ለበበዚህ ብሎ የኢትዮጵያን ሰውን ለማሳመን ነው። የሁኔታ ፍጹም ከዋርዳም ግንኙነት የለውም ከኦነሽኒ ጋርም የለውም። የህገ መንግስት ጥያቄን በህገ መንግስቱ መሰረት ቀጥታ ነው የጠየቀው። ምንም አንዳች ነገር ፋይዘነት ህግን አክብሮ ሌላውን ተንከባክቦ እዚህም ብዙ ነገር ሲደረግ ነበር እኮ እኛ ለተደረገው ኢሰባይ ድርጅት ስልጣንን ባንድ ማግስ ሰጠን አብይ ብዙ ነገር አብይ ጋር ይሰራ ያለ ህዝብ ነው ይሄ ምታጠው ነው የሌታንስ አገርን ለማፈርስ ሰርቶ ማቅ ማገበርን ለማልማት እንጂ አስሩም ማይቅ እና አሁን በየወረዳው ከተማ ውስጥ አሁን ህፃናትን ቢያንስ ትላንትና ብቻ ከሰባት በላይ ህፃናትን መገለዋል። አሁን በየሰፈሩ ለቅሶ ነው። ቦዲቲ ይባል ቦዲቲ የምትባለው ወረዳ አለች። እዛ ላይ ቢያንስ ከአስር በላይ ሰው ገለዋል። በዚህ ቁጭ ያለ እግር ኳስ ጨዋች የዩናይትድ ቻለ እግር ኳስ ጨዋች ገለዋል ትላንትና። ይሄ ምንድን ነው? መንግስት ላንዱ እናት ላንዱ እንጀራነት መሆን የለበትም። ይህ ነገር ሆን ተብሎ አላማው ምን እንደ ተፈለገ ምን እንደሆነ ግራ ተገብቶናል። እኛ ነገ መንግስት ወጥቶ ይቅርታ የሚጠይቅበት ነገር ነው የሰራው። አሁን በምን ሁኔታ ነው እንግዲህ ወላይታ ሶዶም ቦዲቲም ሌሎች የወላይታ አካባቢዎች በምን ሁኔታ ላይ ነው ያሉት? ዛሬ የሆነ ልቅ የሚል ነገር የለም። መከላከያ በየበረፉ በቃ ይሄ ምን መሰለህ አሁን የሆነ ከባድ አሸባሪ አይሳይስ ይገባ ይመስላል እኮ እንትኖቹ ምንም በሌለበት ሰው ባላሰበበት ምንም በቃ ይሄ ነው እንኳን ቢያንስ የሆነ ቫዮለንስ ቢኖር እሺ ይሁን እነሱ ቫዮለንስ እንዲነሳ ሰው ገለው ሰው እንዲነሳና እንዲበጠበጥ ነው ፍላጎታቸው። ግን ህዝቡ የራሱን ከተማ ምን ያደርጋል? ትላንትና እንኳን በተለያየ አካባቢ ላይ ደቡብ ላይ አዋሳ ላይ ምን ምን ሲደረግ ሞት ሰልችቶት የመጣ ሻሸመኔ ላይ ንብረት ወድሞበት ዝዋይን ስንት ነገር ተጣጥሎ የመጣ ህዝብ በቃ አይቶ ተስፋ ቆርጦ ቤቱ ተኝቶ ነው ያለው። በቃ እስኪ መንግስት የሚያደርገልን ቤት ገብቶ ከገደለንን ይግደልን እኛ ለእኛ የሚሰሚጨውልን ምንም አካል አንድ አመራራችንንም ያለንን አስሮብናል። ለዛ ሰብአዊ መብታችንን ስለመከል የኢትዮጵያ ህዝብ ፍረድ ብሎ ሰጥ ብሎ ያለው ይሁድ ማታ ጀምሮ መንገድ የመዝጋት ሰላማዊ በሆነ መንገድ ትግላችን አሁንም እናስቀጥላለን በሚል መንገድ ዘግቷሉ። እዚህ ቦዲቲ ዳሞት ጋል የሚባል ወረዳ እንዲሁም ድምፁ የሚባል ከሀዋሳ ወደ ወላይታ የሚመጣ የተለያየ መግቢያ በሮች እንግዲህ ለወላይታ ሶዶ ከተማ አለው እና እዛ መግቢያ በሮችን በመዝጋት ሰላማዊ በሆነ መንገድ ነው ይሁድ 10 ሰዓት ጀምሮ ትግሉን ሲመሩ የነበሩት። በጣም በጨዋነት ፍጹም ሰላማዊ በሆነ መንገድ ነው። ትላንትና እንዲሆን ጠዋት ያንኑ ነው ያደርጉ የነበሩት። ግን ትላንት 4 ሰዓት ጀምሮ ፊት ለፊት ተኩስ በመፈት ምንም ችግር በሌለበት የህዝቦች ወጣቶች በሰላማዊ መንገድ የታሰሩ ሰዎች ይፈቱ ክልሉ ደቡብ ሬዲዮና ቴሌቪዥን ድርጅት ያስተላለፈው መግለጫ የእኛን አመራሮችን እንዲሁም የወላይታ ህዝብን ማንነትን ጨዋነትን ያላገናዘበ ነው። ህዝቡ እየጠየቀ ያለው የክልል ጥያቄ ይመለስ፣ ራስን በራስ የማስተዳደር መብት በህገ መንግስት ያለ ነው የጠየቅነው። ለአንዱ እንቁላል ሰጥቶ ለአንዱ ቁርስ የሚሰጥበት ምክንያት የለም። መንግስት የወላይታን ጥያቄ እስካሁን ድረስ ባልሰማ እያደረገ በተሽሞነም ሆነ ቃላት እያላበሰ የሄደበት አካሄድ ተገቢ አይደለም በሚል በሰላማዊ መንገድ ነው ወጣቶች መንገድ በመዝጋት መንገድ አካባቢ ያለው ጎማ በማቃጠል በሰው ንብረት ላይ በተቋማት ላይ በግለሰቦች ላይ ምንም ሌላ ጉዳት በማያደርሱበት ሁኔታ ህፃናት ጭምር አሁን 11 ዓመት ህፃን የተገደለበት ሁኔታ አለ። ቤት ላይ ልብስ አጠባ ላይ ያለ በተለይ አንድ ወጣት አክልሉ ዋና የሚባለው ቤት በገዛ በአባቱ በእናቱ ቤት ልብስ እያጠበ ባለበት
ቦታ ነው መስረ ይደደሉት የዛሬው ውሎ በአንጻራዊ ያው ሰላም ተረጋግቷል። ግን ትላንትና ውሎ ላይ በተደረገው ነገር ሰላም ባለበት ምድር ያላነጠ አሁን ቦዲቲ እኔ አሁን በዚህ ሰዓት ያለሁበት ቦዲቲ ከተማ የሚባል ጋሞዳሌ ወረዳ ቦዲቲ የሚባል ቦታ ነው ያለው። እስካሁን 6 ሞት ተስተናግዷል። 5 ከፍተኛ የአካል ጉዳት፣ 12 ደግሞ ቀላል የአካል ጉዳት እኔ አሁን ባለሁበት ወረዳ ተደርጓል። ይሄ በአጠቃላይ የሚያሳየው አንድም ሰው መቁሰል በሌለበት ሰላማዊ መልክ ነው ህዝብ እየታገለ ያለው። ምን እየሆነ ያለው ጭራሽ ፍጹም ህዝቡ አክቲቭ እያደረገ ያለው ፍጹም በኢትዮጵያዊነት መንፈስ ነው። የደቡብ ክልል መንግስት በወላይታ ዞን የተካሄደውን የተቃውሞ እንቅስቃሴ በቁጥጥሩ ስር ማድረጉን አስታወቀ። የክልሉ የሰላምና ደህንነት ቢሮ ኃላፊ አቶ አለማየሁ ባውዲ ለኢሳት እንደገለጹት ችግሩን ተቆጣጥረናል፣ ሰላማዊ እንቅስቃሴው ተመልሷል ብለዋል። የክልሉ መንግስት ከእስር ውጪ ከሚገኙት የዞኑ አመራሮችና ህብረተሰቡ ጋር ውይይት በማድረግ ላይ መሆኑንም አቶ አለማየሁ ገልጸዋል። አጠቃላይ ሰላሙን በሚመለከት የዛሬ ከክልልና ከፌደራል የአካባቢ ተወላጅ አመራሮችና ሌሎችም ተጨምሮ ህዝቡ እንዲረጋጋ የጸጥታ መዋቅሩ የሚሰራው እንደተጠበቀ ሆኖ ተቋማዊ በሆነ መንገድ ህዝቡን አወያይቶ ከህዝቡ ጋር ተመካክሮ በዘላቂነት ችግሩን ለመፍታት የሚያስችል መድረኮች ምሯል። ዛሬ ከዞኑ አመራር ጋር ውይይት እየተደረገ ነው ያለው። ጎን ለጎን ከታዋቂ ሰዎች፣ የሀገር ሽማግሌዎች ወጣቶች ጋር ውይይት ይቀጥላል። አቶ አለማየሁ በስር ላይ አይደል ያሉት አመራሮቹ በስር ላይ ካሉት ጋር ነው ውይይቱ እየተደረገ ያለው? አይደለም፣ እስር ላይ ያሉት እኮ ኦልሬዲ ጥፋተኛ ናቸው ተብሎ ነው የተያዙት። ቀሪ ዞን ውስጥ ካሉ አመራሮች ጋር ነው ውይይት እየተደረገ ያለው። ከነሱ ጋር ነው ውይይት እየተደረገ ያለው ከዚህ ድርጊታቸው እንዲማሩ። በሂደት ውስጥ ደግሞ ቀሪ አመራሮቹም እነዚህ የተሳሳቱ ነገሮች ሲፈጸሙ እዛው ዞኑ ጋር ስለነበሩ ከዚህ ችግር ውስጥ ወጥተው ህዝቡን አቀናጅቶ በሰላማዊ መንገድ መምራት ተገቢ ነው በሚል ዙሪያ ነው ምክክሩ እየተደረገ ያለው እና እየቀጠለ ነው፣ አልተቋጨም። አቶ አለማየሁ እንደው የደረሰውን ጉዳት በተመለከተ እንዳይደርስ ማድረግ አይቻልም ነበር ወይ? አሁን ህጻናት ናቸው፣ አንዳንድ በፎቶ የምናያቸው እድሜያቸው ገና የሆኑ ህጻናትም በጥይት ህይወታቸው ያለፈበት ሁኔታ ነው የምናየው። እና ይህን ነገር እንዳይደርስ ማድረግ አይቻልም ነበረ? ሰው ሳይሞት ጉዳዩን መፍታት አልተቻለም ነበረ? የሩት ኮዙ ምንድን ነው የሚለውን ነው በደንብ ማየት ያለብን። ከዚህ አኳያ የጸጥታ መዋቅሩ አሁንም እጅግ በጣም ከዚህ በላይ ጉዳት ሊደርስ የሚችለውን በጥንቃቄና ራሱም ዋጋ እየከፈለ ስለሆነ ነው ጉዳቱን እየቀነሰ ያለው። እንደሚታወቀው መንገድ ላይ ወጥቶ የሰው ንብረት ለማውደም ፊት ለፊት የሚያስቀድሙት ህጻናትን እና ምንም ማያውቁ ሰዎችን ነው የሚያስቀድሙት ተልኳቸውን ለማስፈጸም። አሁን ትላንትና እነዚህ ጉዳቶች የደረሱት መንገድ ዘግተው ሌላ ንብረት ላይ ጉዳት ለማድረስ ይሄ ጉዳት እንዳይደርስ እየለመነ የጸጥታ መዋቅሩ ከቦ የጸጥታ መዋቅሩ ላይ ድንጋይ መወርወር፣ እርምጃ መውሰድ፣ ቤንዚን የመሳሰሉ ነገሮችን ይዞ መርጨት፣ ለማቃጠል መሞከር በሚደረገው ሂደት ውስጥ ነው ጉዳት የደረሰው እና ኦልሬዲ የመሪ ያልተከተለ እንቅስቃሴ ስለሆነ ነው እየተፈጠረ። አቶ አለማየሁ እንደው በግልጽ ለመነጋገር እነዚህ ህጻናትም ቢሆኑ የሚያደርሱት ጉዳት አሁን እርስዎ የጠቀሱትም እንዳለ ሆኖ ምናልባት ወደ ላይም በመተኮስ መበተን አይቻልም ወይ? በቀጥታ እንደዚህ ደረትና ግንባር ላይ የተመቱ ነው የተገደሉት ያየናቸው። እንደው የሰላማዊ ዜጎችን ሞት ለመቀነስ የሚቻለው ጥረት መደረግ ይሄ የተለመደ ነው። ብዙ ጊዜ እንዲህ ሊያደርጉ ሲሉ ነው እርምጃ የተወሰደው ይባላል። እንደው ከትላንት ተምሮ ዛሬ ንጹሃን እንዳይሞቱ ከፍተኛ ጥንቃቄ ማድረግ ይቻል ነበር ነው እና እንደው ጥንቃቄ ማድረጉ ላይ በሌላ መንገድ ይህንን ነገር መመለስ እና መፍትሄ መስጠት አልተቻለም ወይ ነው? በሀገሪቱ ውስጥ ቀደም ሲል እናንተም በሚዲያ እንደምትከታተሉት እጅግ በጣም በተሳሳተ መንገድ ዜጎች እንዲሞቱ የህገወጥ በሆነ እንቅስቃሴ የዜጎች ንብረት ጥረው ግረው ያፈሩት ንብረት እንዲወድም፣ ንብረት እንዲቃጠል እንቅስቃሴ እንዳይደረግ ኦሮሚያ ውስጥ በቅርብ ጊዜ የተደረገውን አይታችኋል። ያን ሁኔታ ተከትሎ ነው የአገሪቱ ውስጥ ተሞክሮ እየተወሰደ እየሰፋ ያለው። አሁን ይሄ እየተፈጠረ ያለው እንደዚህ አይነት እልቂት ንብረት እንዲወድም፣ ድሃዎች ጥረው ግረው ያፈሩት ሀብትን ለመዝረፍ ለማውደም የሚንቀሳቀስ ኃይል በፍጹም አይቻልም፣ በሰለጠነ መንገድ ችግሩን እንፍታ ብሎ ሚሊተሪው በሚያረጋጋ ሂደት ውስጥ የሚደረግ ጫና ውስጥ ነው ይሄ የተፈጠረው እና አሁን እንዳልከው ሁኔታው ገና እየተጣራ ነው ያለው። የሁሉም የሞቱት የቅድም እንደተባለው በቀጥታ እርምጃ ተወስዶባቸው ነው የሚለው ጉዳይ በሕክምናም በመረጃም ተረጋግጦ ተለይቶ ሲቀርብ እሱ ቀጣይ የተደራጀ መረጃ የምናቀርብ ነው የሚሆነው። አሁን ባለንበት ሁኔታ ሕገ ወጥ በሆነ መንገድ ተደራጅቶ ንብረት ለመዝረፍ፣ ሰው ለመግደል በዚህ ሂደት ውስጥ ጥያቄ ይመለሳል የሚል ኃይል ነው ይህን እያሰማራ ያለው እና
ከውድመት ለመጠበቅ እጅግ በጣም ተነቃቀ በተሞላ መንገድ ነው እየሄደ ያለው በሁለቱም በኩል ትችት ስላለ ማለት ነው። ስለዚህ ይሄን በተረጋጋ መንገድ ለመፍታት ጥረት እየተደረገ ነው ያለው። አሁንም እጅግ በጣም ተነቃቀ በተሞላ መንገድ እንደዚህ አይነት ጉዳት እንዳይደርስ በተነቃቀ ማኔጅ ለማድረግ ጥረት እየተደረገ ነው ያለውና ዋናው የአጉል አሁን በአገሪቱ አንዳንድ ኪስ ቦታዎች ላይ በህገወጥ መንገድ የማውደም የመገዳደል የመበቃቀል ሁኔታው በጣም አደገኛ ስለሆነ ነው የተፈጠረ ያለውና በአግባቡ መሰረታዊ ችግሩ ስለሆነ በአግባቡ ማየት ነው የሚያስፈልገው። የግጭትን የሚቀንስ ስራ እንስራ ብለን ተጣማጥሮም ግጭትን የሚቀንስ ስራ እየሰራ ነው ያለው። ወደታችም ወርዶ እያወያየ ነው ያለው። ይህን አጠናክረን የምንቀጥል ነው የሚሆነው ብቸኛው መፍትሄ እሱ ስለሆነ። በጣም አመሰግናለሁ አቶ አለማየሁ ባውዲ የደቡብ ክልል የሰላምና ደህንነት ቢሮ ኃላፊ እግዚአብሔር ይስጥልኝ። አመሰግናለሁ። ይህ በእንዲህ እንዳለ የኢትዮጵያ የሰብአዊ መብቶች ኮሚሽን የጸጥታ ኃይሎች የኃይል እርምጃ ከመውሰድ እንዲቆጠቡ ጥሪ አደረገ። ኮሚሽኑ በወላይታ ዞን ተቋሙ የተከሰከሰው የክልል ጥያቄ መነሻው ነው። በተናጠል ክልል ለማወጅ በፈለጉ የዞኑ ባለስልጣናት ላይ የእስር እርምጃ መወሰዱን ተከትሎ በተከሰከሰው ተቋሙ የኃይል እርምጃ መወሰዱን መረጃ አግኝቻለሁ ብለዋል። የኢትዮጵያ የሰብአዊ መብት ኮሚሽን እንዳለው በቁጥጥር ስር ከሚገኙት 178 ሰዎች መሃል 28ቱ የዞኑ ከፍተኛ ባለስልጣናት ናቸው። ኮሚሽኑ ደረሰኝ ባለው መረጃ 6 ሰዎች መገደላቸውን ጠቅሷል። የመንግስት የጸጥታ ኃይሎች ንጹሃን ላይ የኃይል እርምጃ ከመውሰድ እንዲቆጠቡ ጥሪ አድርጓል። በሌላ በኩል በወላይታ ዞን የተፈጠረው አለመረጋጋት በሰላማዊ መንገድ እንዲፈታ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጥሪ አቅርቧል። ክልል መዋቅሩ ቀድሞውኑ ሲሰራ ስህተት ነበር፣ መልሶ የሚደግም ህገወጥና ግጭት የሚጋብዝ እንደውም ሀገርን ካለብን ውስብስብ ችግሮች ሌላ ችግር የሚጨምር መሆኑን የጠቀሰው ኢዜማ የመንግስት የጸጥታ ኃይል ተገቢ ያልሆነ ኃይል በፍጹም መጠቀም አልነበረበትም ብሏል። እስካሁን ህይወታቸውን ያጡና ጉዳት የደረሰባቸው ዜጎች ጉዳይ በፍጥነት እንዲጣራና ለህዝብ ይፋ እንዲሆን እንጠይቃለን ብሏል ኢዜማ። የክልል ልዩ ኃይል የሚባሉ አደረጃጀት ህገ መንግስታዊ አለመሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ገለጹ። ሆኖም ከቡድን መሳሪያ ያለፈ ከባድ መሳሪያ የታጠቀ ልዩ ኃይል አለመኖሩን ጀነራል አደም ማመድ ገልጸዋል። የኢትዮጵያ የሀገር መከላከያ ሰራዊት ኢትዮጵያን ከውጭም ሆነ ከሀገር ውስጥ ጥቃት የመከላከል በቂ ቁመና ላይ እንደሚገኝ ለኢትዮጵያን ቴሌቪዥን የገለጹት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም ማመድ ሰራዊቱን በሃይማኖትና በዘር እንዲሁም በአካባቢ ለመከፋፈል የሚደረጉ ሙከራዎች ቢኖሩም በተግባር ግን ሰራዊቱ በአንድነት ሀገራዊ ኃላፊነቱን እየተወጣ መሆኑን ገልጸዋል። ዝርዝሩን ሲሳይን ያቀርበዋል። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ከውጭ ሞናኮ ውስጥ የሚቃጡ ብሎም ኢትዮጵያን ቀጣይነት ወዳለው ቀውስ ውስጥ እንድትገባ የሚሰሩ ኃይሎችን በመቆጣጠርና በመክታት የሀገር መከላከያ ሰራዊቱ የተሳካ ስራ መከወኑን ገልጸዋል። ለያጋጥመን የሚችልን ጠላት ግምት ውስጥ በማስገባት የሰራዊታችን ዝግጁነት ተቋርጦ ያቀም ያሉት ጀነራል አደም መሐመድ ይህም የውጭ ኃይሎች እጃቸውን እንዲሰበስቡ የሚያደርጋቸው መሆኑን አመልክተዋል። የኢትዮጵያን ሰራዊት በዘርና በሃይማኖት እንዲሁም በአካባቢ ስሜት ለመለያየት ይህንንም ይበልጥ በአመራሩ ላይ ተፈጻሚ ለማድረግና ሀገር ለማተራመስ የሚደረጉ ሙከራዎች መኖራቸውን ገልጸዋል። ሆኖም ሰራዊቱ በአንድነት በአንድ እዝ ስር ኃላፊነቱን እየተወጣ መሆኑን ጀነራል አደም መሐመድ አብራርተዋል። ሰላማችንን እንዳይቀጥል ሀገሪቷ ወደ ትርምስ እንድትገባ የሚፈልጉ በርካታ የውስጥም የውጭም አካላት እየተንቀሳቀሱ ነው። እንግዲህ ሰራዊታችንንም የተለያዩ ስሞች እየሰጡ ሰራዊታችን ከተልኮ እንዲዘናጋ ለማድረግ ሰፊ ስራ ይሰራሉ። በሃይማኖት ወይ በዘር እና በተለያዩ በአካባቢነት እንዲከፋፈል በሶሻል ሚዲያውም ሆን ተብሎ ይህን ሰራዊት እንደ አይነት ቁመና ይዞ እንዳይቀጥል በዘርና በሃይማኖት ከተከፋፈለ ደግሞ የሚፈልጉትን የቡድን ወይም የራሳቸውን ጠባብ ፍላጎት ማሳካት እንችላለን የሚሉ ኃይሎች አልመው ሰራዊቱን እና አመራሩን በተለይ አንድነቱ እንዲናጋ ችግር ውስጥ እንዲገባ ለማድረግ ብሎም ሀገሪቷ ወደ ማያቋርጥ
አለመረጋጋትና ትርምስ እንዲገባ ሆን ተብሎ የሚደረጉ የፕሮፓጋንዳ ስራዎች እንደነበሩ እናቃለን እየቀጠሉ ነው ያሉት። የክልል ልዩ ኃይሎችን በተመለከተም ለኢትዮጵያ ቴሌቪዥን ማብራሪያ የሰጡት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ የክልሎች ልዩ ኃይል ህገ መንግስታዊ ያለመሆኑንም አመልክተዋል። የመከላከያ ሰራዊቱ የሀገሪቱን ሉዓላዊነት ከውጭ ኃይል እንዲጠብቅ ኃላፊነት እንዳለበት ሁሉ የሀገር ውስጥ ጸጥታ ለፌደራል ፖሊስና ለክልል ፖሊሶች የተሰጠ መሆኑንም አብራርተዋል። ሀገርን የሀገርን ጸጥታ የውስጥም የውጭንም የሀገርን ጸጥታ የመከላከል ስልጣን በህገ መንግስቱ የተሰጠው አካላት አሉ። የሀገር ሉዓላዊነት የመከላከል የመጠበቅ ጉዳይ የሀገር መከላከያ ሰራዊት በዋነኛነት የሚጠቀስ ነው። የሀገር ውስጥ የጸጥታ ሁኔታ ደግሞ የፌዴራል ፖሊስ አለ እና በተዋረድ ያሉ የጸጥታ የክልል የፖሊስ ኃይል አለ። ከዛዎች በዚህ መሃል ልዩ ኃይል የሚባለው ኃይል ተፈጥሯል። በክልሎች በተለይ በዚህ ሁለት አመት እና ከዛ በፊትም በተለይ በአንዳንድ ክልሎች ልዩ ኃይሎቹ ትንሽ የአቅም እየፈጠሩ የመጡበት ሁኔታ አለ። የልዩ ኃይሎቹ አደረጃጀት ራሱ ከህገ መንግስቱ አንጻር ከታየ ህጋዊ ማዕቀፍ የለውም። የክልል ልዩ ኃይሎች ከባድ መሳሪያ ታጥቀዋል በሚል የሚነሳውን በተመለከተም ከባድ መሳሪያ ታጠቀ የክልል ልዩ ኃይል አለመኖሩንም ጀነራል አደም በዚሁ ቃለ ምልልሳቸው አብራርተዋል። ሩሲያ የኮሮና ቫይረስ ክትባት ማግኔቷን አስተዋቀች። ቭላድሚር ፑቲን በአገሪቱ ቴሌቪዥን ቀርበው እንደተናገሩት በጠፈር ቀዳሚነታችንን እንዳሳየን ሁሉ የኮሮና ቫይረስ ክትባት ላይም ቀዳሚ ሆነን መተናል ብለዋል። ክትባቱን በተመለከተ የጤና ኤክስፐርቶች ጥርጣሬያቸውን እየገለጹ ነው። የተላላፊ በሽታዎች ስፔሻሊስት ዶክተር ገበየው ተፈሪ የተቻኮለ ፖለቲካዊ ነጥብ ለማስቆጠር ያለመ ሳይሆን አይቀርም ይላሉ። የመጀመሪያ ደረጃ ላይ ያለ ከሆነ ገና ብዙ የሚቀረው ነው ያሉት ዶክተር ገበየው ፖለቲካዊ ፉክክር ነው ሲሉም የሩሲያን የብስራት ዜና ላይ ጥርጣሬያቸውን ይገልጻሉ። እንግዲህ ይሄ ክትባት ቀደም ብሎ በተለያዩ ሀገሮች በተለያዩ ካምፓኒዎች ውድድር ነበረ ቶሎ ሰርቶ ለማድረስ። ደረጃ አለው ክትባቱ የትኛው ደረጃ ላይ ነው ተገኘው የተባለው ነገርና ፕሬዚዳንቱ ማለቴ ፑቲን በፌስቡክ ገጻቸውም ለቀዋል ክትባት ተገኝቷል ነው ያሉት እንጂ ምን ደረጃ ላይ እንደሆነ የገለጹት ነገር ስለሌለ ትንሽ አስቸጋሪ ነው። ደረጃ 1 የሚባለው ያው በተወሰኑ ሰዎች ላይ ጥናት ተደርጎ ሰውነት ውስጥ አንቲባዲ ፈጥራል የሚባለው ነገር በአሜሪካም በተለያዩ እንትኖች ታይቷል። ደረጃ 3 የሚባለው ነው እንግዲህኛ በጉጉት ምን ተጠብቀው በሰፊው በህዝብ ላይ የክትባቱ ጥናት ተደርጎ ውጤቱ ሰዎችን ከኮሮና ከመያዝ አስጥሏል የሚለውን ለማየት ነው ምን ጓጓውና የት ደረጃ እንደሆነ አልገለጹም። ሶስተኛ ደረጃ ነው ካሉ ደግሞ ባለው አጭር ጊዜ ውስጥ ይሄን ያክል ተጣድፈው ሰርተው አደረሱ ለማለት ይከብደናል። ሌላ ጊዜ ደግሞ እንዲህ አይነት መግለጫ ሲሰጥ ተያይዞ የጥናቱ ውጤት በመረጃ ተደግፎ በስታቲስቲክ ተደግፎ ይቀርባል። ያንን ሁሉ ስላላየን በጣም አስቸጋሪ ነው የሆነው ነገሩ። ኒውስ በላይ ሊሆን አልቻለም። እንደው በሴት ልጃቸው ላይም ሙከራው እንደተደረገ ነው የተጠቀሰውና በዛ ደረጃ ውጤት ካለው ተገኝቷል ብለው በእርግጠኝነት ለመናገራቸው እንደዚህ አይነት ማስረጃ ነው የሚያቀርቡትና ይሄ ተገኝቷል ብሎ እርግጠኛ ለመሆን የሚያስችል ማስረጃ ነው በልጃቸው ላይ ሙከራ መደረጉ? ሙከራው እንግዲህ ደረጃ በየቀደም በየተከሸለው አሁን በፓንደሚክ በለለበት ጊዜ ብዙ አመት ነው የሚፈጀው ፌዝ 1 ፌዝ 3 የተባለ። ፌዝ 1 እና ፌዝ 2 ኮዚህ ማገር ተደርጓል። ሰዎች ላይ ክትባት ወደ 29 የሆኑ ሰዎች ላይ ተሰጥቶ ደማቸው ተመርምሮ አንቲባዲ መፍጠር እንደሚችሉ ታይቷል። ያንን ከሆነ የሚናገሩት ሰውየው ገና ለህዝብ አገልግሎት ደረጃ የሚበቃ ክትባት አልወጣም። እኛ ምን ተጠብቀው ከ20 ከ30 ወይም ከ100 በታች የተሰጡ ሰዎች ላይ የሚታየውን ውጤት ሳይሆን በስፋት አሁን አሜሪካ ውስጥ ጁላይ መጀመሪያ ጀምሮ በስፋት በመቶ ሺዎች የሚቆጠሩ ሰዎች ተመልመለው ጥናቱ መካሄድ ተጀምሯል። የዛን ውጤት ነው የምንጠብቀው እና ልጃቸው ከስንት ሰው ጋር ነው የተሰጣት?
ጥሩ ነው ማንንም ሀገር ይስራው የራሽያም ቻይናም ይስራው ጥሩ ነው ግን ግልጽነት የጎደለው ደረጃው የማይታወቅ ስታቲስቲክስና የሳይንሳዊ መረጃው ግልጽ ያልሆነ ነገር ስለሆነ በጥሩ መንፈስ ብንቀበለው የሚጎለው ነገር አለ ገና ነው። ዶክተር ገበየው ምናልባት የፖለቲካዊ ፉክክር ይሆን ማለት መሪዎች ሀገራት ቀድመን አገኘን የሚል ነጥብ ለማስቆጠር ለምሳሌ ፕሬዚዳንት ትራምፕም ከራሳቸው ምርጫ ጋር አያይዘውታል ምርጫው በፊት ይወጣል የሚልም ነገር እየተናገሩ ነው። እንደው ቭላድሚር ፑቲን እዛ ፉክክር ውስጥ ገብተው በሀገራት ማለ ያለውን እሽቅድድም ያየን ይሆን ከክትባቱ ጋር የተያዘው? በትክክል በፉክክሩ አይደለም በስፔስም በኩል የምናውቀው ፉክክር ነው። እንደውም ፕሬዚዳንት ፑቲን ፌስቡክ መግለጫ ብታየው ከዚህ በቀደም ስፔስ ላይ በመቀደም እንደመራ ነው ሁሉ ብለው ነው የጀመሩት እና በግልጽ ከአረፍተ ነገሩ ያሳያል አሁንም መራናቸው ነው የሚለው ፉክክር አለ። አይደለም በእነዚህ በባላንጣነት የሚተያዩ ሀገሮች ብቻ ሳይሆን በሳይንቲፊክ ካምፓኒዎች ቫክሲን በሚሰሩ ኢንዱስትሪዎች ኢቭን በሳይንቲስቶቹ መካከል ፉክክር አለ። ጤናማ ፉክክር ነው ወይስ ባላንጣነት ያለበት ፉክክር ነው የሚባለው ነገር ያው እንደ ሁኔታው የሚገለጽ ነው። ነገሩ ፖለቲካም ፉክክርም ነው ምክንያቱም ቃላት ሲወራወሩ እና ያለን ትንሽ ነ አቅም የለህም እንደዚህ የሚባል ነገር እና እንደዛ ይመስላል። ግን እንደው ጥሩ ኒውስ ቢሆንም ጥሩ ነገር ቢሆንም በጸጋ ተቀብለን እንደው ለመጨፈር እንደምናመች አድርገው አይደለም ኒውሱን የለቀቁት። ዶክተር ገበየው ተፈሪ የተላላፊ በሽታዎች ስፔሻሊስት በጣም አመሰግናለሁ። እግዚአብሔር ይስጥልኝ መሳይ እግዚአብሔር ይስጥልኝ። በመጨረሻም በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 24175 ደረሰ። ባለፉት 24 ሰዓታት በዚሁ ቫይረስ ሳቢያ የ20 ሰዎች ህይወት ሲያልፍ 584 ሰዎች ቫይረሱ እንደተገኘባቸው ተረጋግጧል። 190 ሰዎች ደግሞ በጽኑ ህሙማን ክፍል ውስጥ መሆናቸው ተመልክቷል። በዓለም አቀፍ ደረጃም የኮሮና ቫይረስ የተያዙ ሰዎች ቁጥር 20,386,000 የተሻገረ ሲሆን የሟቾቹም ቁጥር 742,000 ደርሷል። በአፍሪካ 1,065,000 ያህል ሰዎች ቫይረሱ እንዳለባቸው ሲረጋገጥ 23,725 ሰዎች መሞታቸው ታውቋል። ይህንን የኮሮና ቫይረስ ስርጭት ለመክታት ከሚደረጉ የክትባት ሙከራዎች አንዱ በዛሬው ዕለት በስራ ላይ መዋሉን ሩሲያ አስታውቃለች። አስፈላጊውን ሂደት አላሟላም በሚል ጥያቄ ቀረበበት የሩሲያ ክትባት ስራ ላይ መዋሉ ታውቋል። አሜሪካም በቀጣዩ ዓመት የመጀመሪያውን ክትባት ላይ ሙከራ ታደርጋለች ተብሎ እንደሚጠበቅም ባለሙያዎች ገልጸዋል። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከቴክኒሻን ሱራፌል ተዛዙ ጋር መሳይ መኮንን ነበርኩ። ጤና ይስጥልን።